ይህ የአማራ ድምጽ ራዲዮ ነው። የአማራ ድምጽ ራዲዮ በተለያዩ የመገናኛ መዋቅሮች ማለትም ለኢትዮጵያና አካባቢው ሀገሮች ለሚገኙ አድማጮቻችን በቴስላር የሳተላይት አገልግሎት፣ በመላው ዓለም ለሚገኙ አድማጮቻችን በእጅ በሚያዝ የኮምፒውተር ማሰራጫ ፕሮግራም፣ በዩቲዩብ እና በሌሎች የድረገጽ መስመሮች፣ በሰሜን አሜሪካና በሌሎች ሀገሮች ለሚገኙ አድማጮቻችን ደግሞ በስልክ ደውሎ ማድመጫ መስመሮች የሚያሰራጨውን ዝግጅቱን አሁን ጀመረ። ክብራትና ክብራን አድማጮቻችን ሰላምታችን ይድረሳችሁ። ዛሬ ሰኔ 16 ቀን 2010 ዓ.ም እለተ ቅዳሜ ነው። ፕሮግራሙን የምመራላችሁ እስከዳ ድረስ ነኝ። የምናቀርብላችሁ ደግሞ እኔና ደምስ በለጠ ነን። ከዚህ ከስቱዲዮአችን ሰላምታችን እናቀርባለን። የዛሬውን ዝግጅታችንን ዝርዝር ከማስተዋቂ በፊት የአማራ ድምጽ ራዲዮ ዘውትር ሰኞ፣ ረቡዕ፣ ቅዳሜና እሁድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ 3 ሰዓት ድረስ ለኢትዮጵያና በአካባቢዋ ለሚገኙ ጎረቤት ሀገሮች በ15360 ኪሎ ሄርዝ አጭር ሞገድ ፕሮግራሙን እያሰራጨ መሆኑን ለአድማጮቻችን እናሳውቃለን። ለሰሜን አሜሪካ አድማጮቻችን ደግሞ በስልክ ቁጥር 253-458-8462 በመደወል ዝግጅታችንን በቀጥታ በስልክ ማዳመጥ እንደሚቻል፣ እንዲሁም የራዲዮናችንን አንድሮይድ አፕሊኬሽን በመጫን ከፕሮግራማችን የመረጣችሁትን ዝግጅት ማዳመጥ እንደምትችሉ ላስተዋውቃችሁ ወዳለሁ። ውድ አድማጮቻችን፣ ቀጥሎ የዛሬ ዝግጅቶቻችንን ቀደም ተከተል ላስተዋውቃችሁ። በመጀመሪያ የዕለቱ ዜና ይቀርባል። ከዛም በአገራችን በተለይ በደቡብ ኢትዮጵያ በወላይታና በሲዳሞች በጉራጌዎችና በቀቤናዎች መካከል እየተደረገ ያለውን መገዳደልና መጠቃቃት አስመልክቶ ሐሳብ እንዲያስጨብጡን እንግዳ ጋብዘናል። አብራችሁን ቆይታችሁ የሰጡትን አስተያየት ታዳምጣላችሁ ብለን ተስፋ እናደርጋለን። አሁን በመጀመሪያ ግን ዜናዎቹ። በቅድሚያም ርዕሶቹ። በአዲስ አበባ ከተማ ዛሬ ለተጠራው የጠቅላይ ሚኒስትር አብይ አህመድ ድጋፍ ሰልፍ ተቃውሞ በትላንትናው ዕለት በመቀሌ ከተማ ሰልፍ ተደረገ። በአንጻሩ በአዲስ አበባና በሌሎች ከተሞች ጠቅላይ ሚኒስትሩን በመደገፍ ዛሬ ሰልፍ ተደረገ። የትህነግ የህወሓቱ ስዩም መስፍን የትግራይ ወያኔ ወታደራዊ ኃላፊዎችን ሰብስቦ በሚስጥር እየመከረ እንደሆነ ተሰማ። በመተከል ቤኒሻንጉል ጉምዝ አማራ ላይ እየደረሰ ያለው ጥቃት ተጠናክሮ ቀጥሎ የንጹህ ወገኖቻችን ህይወት እንደገና ተቀጠፈ። የሱዳን ወታደሮች አፈናና ዘረፋ ከልኩ እያለፈ መምጣቱ ተነገረ። የሚሉትና ሌሎች የዛሬ ዜናዎቻችን ርዕሶች ናቸው። ዝርዝሩን ደምስ በለጠ እንደሚከተለው ያቀርበዋል። አመሰግናለሁ እስከዳር። በአዲስ አበባ ከተማ ዛሬ የተጠራውን የጠቅላይ ሚኒስትር አብይ አህመድን ድጋፍ ሰልፍ ተቃውሞ በትላንትናው ዕለት በመቀሌ ከተማ ሰልፍ ተደረገ። በአንጻሩም በአዲስ አበባና በሌሎች ከተሞች ጠቅላይ ሚኒስትሩን በመደገፍ ዛሬ ሰልፍ ተደርጓል። በመቀሌ የከተማ አስተዳደር ስም በትግርኛ ቋንቋ ተጽፎ የተበተነው የህወሓት መግለጫ እንዳለው ኢትዮጵያ ወደ አደገኛ ወጥመድ እየገባች እንደሆነ የምንገነዘበውና ምስክር የማይሻ ሀቅ ነው ካለ በኋላ ሻቢያ፣ ኦነግና ግንቦት ሰባት ግንባር ፈጥረው የትግራይ ህዝብንና ህወሓትን ለማጥፋት ተነስተዋል። የሸረቡት ሴራ የትግራይ ህዝብ መሪ ድርጅቱ ከህወሓት ነጥሎ ለመምታት ነው ብሏል። በዚህ መሰረት ለታወጀልን የጥፋት ድግስ ተገቢና ተመጣጣኝ የሆነ መልስ መስጠት አስፈልጓል። ስለዚህ በጸረ ሰላምና ጸረ ትግራይ ህዝብ እንዲሁም ህገ መንግስቱን እየጣሱ ባሉ ኃይሎች ለሰኔ 16 በአዲስ አበባ የተጠሩትን ሰልፍ ለመቃወም ለመቀሌ ነዋሪ ህዝብ አስቸኳይ ሰላማዊ ሰልፍ ጥሪ ተደርጓል በማለት የተጠራው ስብሰባ ትላንት በመቀሌ ተካሂዷል። በዚሁ ሰልፍ ላይ ህወሓት የትግራይ ህዝብ ልጅ ናት፣ ትግራይና ህወሓት አይነጣጠሉም የሚሉ መፈክሮች ተስተጋብተዋል። በሌላ በኩል ጠቅላይ ሚኒስትሩን በመደገፍ ከፍተኛ ሰልፍ የአዲስ አበባ ነዋሪዎች ዛሬ ያደርጋሉ። በከተማይቱ ያለውን ድባብ የአዲስ አበባ ቃል አቀባያችን እንዲህ ገልጾታል። ከምኖርበት ሰፈር በሁለት ኪሎ ሜትር ርቀት ላይ የሚገኘው የታክሲ ፌርማታ ላይ ያገኘሁት ወጣት የአብይ ፎቶ የታተመበት ቲሸርት አድርጓል። ከልጁ ጋር በተወሰነ መልኩ ትውውቅ አለን። ውሱን የትውውቅ አጋጣሚዋን ተጠቅሜ በአብይ የድጋፍ ሰልፍ ዝግጅት እያደረግ ትመስላለህ አልኩት። ምን መምሰል ብቻ አሳምሬ ደግፋለሁ እንጂ ሰውየው አብይ ሳይሆን ነብይ ብየዋለሁ። እንዴት እንደዚህ ልትል ቻልክ? አብይ የሰራው ስራ አርክቶሃል ማለት ነው ወይ ብዬ ለጠየቅኩት ሲመልስ አዎ ከሚገባው በላይ ካለኝ በኋላ ለምሳሌ አልኩት፣
እስረኞችን ፈቷል፣ ሽብርተኛ ነን ብሏል፣ በፓርላማ ቀርቦ የቀን ጅቦች ብሎ ወያኔዎችን አዋርዶልናል፣ ዘረኝነት አይጠቅመንም ብሏል፣ ኢትዮጵያ ለኢትዮጵያን ትበቃለች ብሏል። እረ ተውኝ፣ ሰውየውን ወድጀዋለሁ። እኔ ብቻ ሳልሆን ብዙዎቹ የአዲስ አበባ ወጣቶች ብቻም ሳይሆን እናቶችና ሕፃናት ሳይቀሩ አብይ አብይ እያሉ ናቸው አለኝ ካለ በኋላ አብይ እኮ የኢህአደግ ሊቀመንበር ነው፣ የሚያስፈጽመውም የኢህአደግን ፕሮግራም እንደሆነ ነው የሚታወቀው። አንተ ይህን እንዴት ታየዋለህ ስል አቀረብኩለት ጥያቄ። በፍጹም አለ ፍርጥም ብሎ። አብይ ከኢህአደግ ውስጥ የወጣ አይመስለኝም። አብይን የማየው ከፈርዖን ቤት ያደገውን ሙሴ እስራኤላውያንን ነፃ እንዳወጣቸው ሁሉ አብይም የወያኔ ቡድን ውስጥ አድጎ ከእኛ የወገነ መልእክተኛ እንደሆነ አድርጌ ነው የማየው ካለኝ በኋላ ቅዳሜን አብይን ብቻ ለመደገፍ መስቀል አደባባይ እንደሚገኝና ቅዳሜ እንደናፈቀው ገልጾልኛል ሲል ቃል አቀባያችን ትዝብዙን ልኮልናል። በአዲስ አበባ ጠቅላይ ሚኒስትር አብይን የሚደግፉ ቲሸርቶች ላይ የሚነበቡ ጽሑፎች ስንኖር ኢትዮጵያዊ፣ ስንሞት ኢትዮጵያ እንሆናለን፣ ገርጂ አካባቢ ከጎንህ ነን፣ ዘ ፕራይድ ኦፍ ኢትዮጵያ የሚል ጽሑፍና ሌሎች የህዝብ ፈጠራዎች ይነበቡባቸዋል ሲል ትዝብቱን ዘጋቢያችን አጠቃሏል። የትህነግ ህወሓቱ ስዩም መስፍን የትግሬ ወያኔ ወታደራዊ ኃላፊዎችን ሰብስቦ በምስጢር እየመከረ እንደሆነ ተሰማ። ሶስተኛ ቀኑን ይዟል የተባለው ምስጢራዊ ስብሰባ እየተደረገ ያለው በመቀሌ ከተማ ነው። ስዩም መስፍን የትህነግ ትግሬ ከፍተኛ ወታደራዊ ኃላፊዎች ጋር የሚመክርበት አጀንዳ በግልጽ የሚታወቅ ባይሆንም ህወሓት አደጋ ላይ መውደቋን አስመልክቶ ወታደሩን ከጎናቸው ለማድረግ እንደሚሆን ከመላምት ያለፈ እንደሆነ የሚናገሩ ወገኖች ቀላል አይደሉም። ከዚሁ ምስጢራዊ ስብሰባ ሳንወጣ ስዩም መስፍን 102 የሚሆኑ ከፍተኛ መኮንኖችን ሰብስቦ ህገ መንግስቱን የመጠበቅ ኃላፊነት የእናንተ ነው፣ አዲሱ ጠቅላይ ሚኒስትር ህገ መንግስቱን እያስከበረ አይደለም፣ በመሆኑም ሁኔታዎችን በንቃት መከታተል አለባችሁ በሚል በምስጢር እየመከረ መሆኑን ምንጮች ገልጸዋል። ስብሰባው ለሶስተኛ ቀን እየተካሄደ እንደሚገኝም የተገለጸ ሲሆን በጡረታና በቦርድ መልክ የተሰናበቱ የህወሓት የሰራዊት አባላትም በዚሁ ስብሰባ ምስጢራዊ ተካፋይ እንደነበሩ ተመልክቷል። ከዚሁ ጋር ተያይዞ የነ ደብረ ጽዮን ወያኔ ሓርነት ትግራይ ሰሞኑን በአማራው ህብረተሰብ በወልቃይት ጠገዴ አዲስ ዘመቻ መጀመሩን መረጃዎች ይጠቁማሉ። በሁመራ ማይካድራ፣ በአከር ቀበታና የተለያዩ የገጠር ገበሬ ማህበራት ቀበሌዎች እየዞሩ ትግሬዎች ናን ብላችሁ መፈረም አለባችሁ በማለት እያስገደዱ ይገኛሉ። ለዚሁም ስራ በታማኝነት ያስፈጽማሉ ተብለው እንደ እስካሁን በፊቱ የሚላላኩት የህወሓት ካድሬዎች ባንዳዎች የባንዳው ምትኩ ተካሌ ልጅ 1 ተካይ ምትኩ፣ 2 ገዛይ ዳኘው፣ 3 አለሙ አደራጀው፣ 4 ያዳጠቀር ቀበሌ አስተዳደር የሆነው ሙለይ ያለ መብራት፣ 5 መላው ገብረ ሚካኤል ሚሊሻ፣ 6 ፈለቀ ዳኘው ሚሊሻ፣ 7 እንየው መስፍን የህወሓት መረጃ የሆኑ ሲሆኑ በእነዚህ ተላላኪዎች ህዝባችን ሰላም ተነስቶ እያሸበሩት ይገኛሉ ሲል የደረሰን መረጃ ይጠቁማል። ትግሬነን ብለን አንፈርምም ያሉ ወገኖች በላኩት ማሳሰቢያ በየትኛውም የዓለም ክፍል የምትገኙ የወልቃይት ጠገዴ ተወላጆች ለወያኔነት ትግራይና ለእነዚህ አካባቢው ተወላጆች ክፉ ባንዳዎች ምንም ሳይለየን በአንድ ላይ ድምፃችን በማሰማት ለማንነታችን ልንታገላቸው ይገባል። ለሁሉም የአማራ ቤተሰቦቻችንና ህዝባችን ሴራውን ማሳወቅ ማስረዳት አለብን። ባገኘነው አጋጣሚ መላው የአማራ ወገኖቻችን እንደተለመደው ከጎናችን እንዲቆሙ በማለት ለማሳሰብ እንሻለን። አማራነታችን ወንጀል አይደለም፣ ታሪክ ምስክር ነው። ወልቃይት ጠገዴ፣ ጠለምት፣ ራያ አማራ ነው፣ ድንበራችን ተከዜ ነው ሲሉ መልእክት አስተላልፈዋል። ይህ በዚህ እንዳለ ሰሞኑን የሱዳን ወታደሮች አፈናና ዘረፋ ከልክ እያለፈ መምጣቱ ተነገረ። ከሁለት ሳምንት በፊት ስናር ወዲ ቁራ በተባለ ቦታ አንድ ሚሊሻና አንድ ሹፌር ከነ ትራክተሩ አፍነው ከወሰዱ በኋላ በድርድር የዳንኤል ነጋ ወንድምን ማስመለሰ ቢቻልም አንደኛው ሚሊሻና ትራክተሩ እንዳልተመለሰ ተሰምቷል። ሰኔ 13 ቀን 2010 ዓ.ም በመተማ ቁጥር 5 በተባለ ቦታም በአቶ ሰለሞን በየነ የእርሻ ካምፕ የሚሰሩ ሁለት ሚሊሻዎችን በድንገት አፍነው መውሰዳቸው ታውቋል። ህወሓት ጋር በማበር በወልቃይት ላይ የሽብር ተግባር እንዲፈጽሙ የልብ ልብ የተሰጣቸውን የሱዳን ወታደሮች ዛሬም በወዲ ቁራ ከአቶ ዳንኤል ነጋሽ የእርሻ ካምፕ አንዲት ሴትና አንድ ሚሊሻ አፍነው መውሰዳቸው ታውቋል። የአካባቢው ሰዎች እንደሚሉት ሱዳንና የሰሜን ጎንደር ምዕራባዊ ወረዳዎች በደንብ ይተዋወቃሉ። 80 የማይሞሉ የአካባቢው ጠረፍተኞች እስከ ጓንግ ወንዝ ድረስ እንዴት አስከብረውት እንደኖሩ በደንብ ይታወቃል። ሱዳኖች ከመለስ ዜናዊ ይልቅ ባሻ ጥጋቡን እንዴት ተንቀጥቅጠው ይፈሩት እንደነበር ሀቅ ነው። በአካባቢው አሁንም ጥይት የማያባክኑ ኢላማቸውን የማይስቱ አያሌ ባሻዎች መኖራቸውን ጠንቅቀው ቢያውቁም የጋራ ድንበር መከላከያ ሰራዊት ስላለ ሱዳኖቹ ለሰሩት ሁሉ ተመጣጣኝ ምላሽ ባለመስጠቱ ራሳቸውን አግዝፈው እንዲያዩ እድል ስለሰጣቸው ዛሬም
መንግስት አልባውን ወገናችንን ቢጮ ሰሚ የሌለውና ህዝባችንን እያፈኑ መድረሻውን እያጠፉ ይገኛሉ ይላል። በአካል በሞራልና በስነ ልቡና ላይ ከባድ ተጽዕኖ እየፈጠሩ ጀግናውንና አንድም ቀን ተንበርክኮ የማያውቀውን ህዝብ ተፈርቶ እንጂ ፈርቶ የማያውቀውን ወገናችን ልጆቹን እየተቀማና ሴቶቹን እያስደፈረ የሚኖሩበት ጊዜ እንዲያከትም መተባበር ይገባናል ይላሉ ነዋሪዎቹ። ሁላችንም እንደምናውቀው በትግሬዎቹ አገዛዝ የፖለቲካ ሸፍጥና ቁማር ሱዳን የጓን ጎንዝ ተሻግሮ ሰፊ ለመሬት እስከ አፍንጫችን ኮር ሁመራና አብደራፊ ድረስ ተሸልመው በሺህ የሚቆጠር ወገናችን መሬቱን ለሱዳን በግድ በመንግስት ኃይል አስረክቦ ስደተኛና የቀን ሰራተኛ እንዲሆን መደረጉ ይታወቃል። በመሰረቱ ይህ አፈና እየተደረገ ያለው በማን ነው? ለምንስ ሲባል ይህን እየፈጸሙና እያስፈጸሙ ያሉት የትግሬ ወታደሮችና የትግሬ ሰዎች አማራ አንገቱን ቀና አድርጎ በነጻነት እንዳይሄድ መውጫ መግቢያውን አጥረው መሰንዘሪያ ያሳጡት ጠላቶች ጭምር ናቸው ሲሉ ይናገራሉ ነዋሪዎቹ። በመተከል ቤንሻንጉል ጉሙዝ አማራ ላይ እየደረሰ ያለው ጥቃት ተጠናክሮ ቀጥሎ የንጹሐን ወገኖቻችን ሕይወትን እንደገና ቀጠፈ። በያዝነው ዓመት ብቻ ይህ ጥቃት ለሶስተኛ ጊዜ መደረጉ ነው። የደረሰው ሁኔታ መንግስት ነኝ የሚለው አካልና የአማራን ውክልና ወስጃለሁ የሚለው ብአዴን አንዳች መፍትሄ ሳያስቀምጥ የጥፋት ተላላኪነቱን ብቻ በማስፈጸም ላይ እንዳለ የሚያመለክት እንደሆነ አጠናክሮ መቀጠሉን አስመልክቶ የአዲሱ የአማራ ብሔራዊ ንቅናቄ አብን ሊቀመንበር ዶክተር ደሳለኝ ጫኔ የሚከተለውን ጽሑፍ ጽፏል። ማንዶራ ወደራ ላይ ወጣት አማራ ችግሩ የተከሰተበት ቀበሌ ድረስ ሄዶ የተገደሉትን ሰዎች አረጋግጦ በገጀራ የተገደሉትን ወገኖች ፎቶ አንስቶ ለመላክ ቢሞክርም ሳይሳካለት ቀርቷል። መገደላቸውን በአይኑ እንዳየ ግን በስልክ አረጋግጦልኛል። ወይዘሮ ይሳሙሽ ፈንታ የተባለች የሁለት ወር ሕፃን ልጅ ያላት መጫት በገጀራ ጭንቅላቷን ቆራርጠው አሸብር አለማየሁ እርሻ ላይ እንዳለ በቀስት ሕይወቱ አልፏል። በቀስት ሲመታ ፖሊሶቹ በአካባቢው ነበሩ። ሌሎች ሁለት አማሮች ደግሞ በቀስት ተመተው ፓዌ ሆስፒታል ገብተዋል። ትላንት ከፓዌ ወደ ባህር ዳር ሪፈር ተደርጎ የነበረ አማራም ፈለገ ሕይወት ሆስፒታል እንደደረሰ ሕይወቱን ማለፉ ተገልጾልናል። አንድ ብአዴን በቤንሻንጉል ጉሙዝ በኦሮሚያ ክልል ለወራት በዘለቀው የአማሮች ግድያና መፈናቀል ተጠያቂ ነው። የአማራ ሞትን ለማስቆም የፖለቲካ ቁርጠኝነትና የአቅም ውስንነት ችግር አለበት። አማራን መጠበቅ ያልቻሉ የብአዴን የጸጥታ ባለሥልጣናት በአስቸኳይ ስልጣን መልቀቅ አለባቸው። በቸልተኝነት የአማራን ሕይወት እንዲጠፋ በማድረግም ሊጠየቁ ይገባል። ሁለት አይደለም ክልል ቀበሌ መምራት የማይችሉ የቤንሻንጉል ጉሙዝ ክልል ባለሥልጣናትም አማራን የሚገድሉ ጉሙዞችን ማስቆም ስላልቻሉ በአስቸኳይ ስልጣን ይልቀቁ የሚል እንደሆነ የባህር ዳሩ ዘጋቢያችን ገልጾልናል። በአገዛዙ ቅጥረኞች ተሸርቦ ከቤት ንብረታቸው እንዲፈናቀሉ ለሞትና ለአካል መጉደል አደጋ ተጋልጠው የተረፉት በባህር ዳር ከተማ ጊዮርጊስ ቤተ ክርስቲያን ውስጥ ተጠልለው ከሚገኙት አማሮች በተጨማሪ ሕፃን አበጠር ወርቁ ላይ ያደረሱትን ዘግናኝ ጥቃት በመገናኛ ብዙሃን መነጋገሪያ ሆኖ እንደነበር የሚታወስ ነው የሚሉት ነበሩ የዛሬ ዜናዎቻችን። ዜናውን ያቀረብኩላችሁ ደምስ በለጠ ነኝ ከአማራ ድምፅ ራዲዮ። የተከበራችሁ አድማጮቻችን በማዳመጥ ላይ ያላችሁት የአማራ ድምጽ ራዲዮ ነው። በመርሃ ግብራችን ላይ እንዳስተዋወቅ ነው እንግዲህ እንግዳ ይዘላችሁ መጥተናል። የዛሬ እንግዳችን አቶ ተክሌሻው ናቸው። እንደምታውቁት በአገራችን በተለይ በደቡብ ክፍል በወላይታና በሲዳማዎች በጉራጌና በቀቤና እንዲሁም በመተከል ቤንሻንጉል በአማራ ላይ ሶስተኛ ዙር እየደረሰ ያለውን ጥቃት አስመልክቶ ሐሳብ እንዲያስጨብጡንና አቅጣጫ እንዳመላክቱን የዛሬ እንግዳችን አድርገን ጋብዘናቸዋል። ጤና ይስጥልኝ አቶ ተክሌ እንደምን አሉ? ጤና ይስጥልኝ እንደምን ዋላችሁ? እግዚአብሔር ይመስገን። በጣም አድርገን እናመሰግናለን አቶ ተክሌ። እንግዲህ ቀደም ብለው ደምስ እንደገለጸው ለዛሬ መወያያችን እንዲሆነን የሀገራችን ያለችበትን ሁኔታ በተለይ ደግሞ ሰሞኑን ዶክተር አብይ ከሚያደርጉት የለውጥ እንቅስቃሴዎች በተቃራኒ የሆኑ በአንድነት ወይንም አብሮ ለመኖር በሚያዳግትና የሰውንም ሁኔታ ወይንም ሰብአዊ መብቶችን በሚጥስ ሁኔታ በተለያዩ አካባቢዎች በወላይታና በሲዳማ ማህበረሰብ እንዲሁም በቤኒሻንጉል ዛሬ በአማራች ላይ እንዲሁ የመገደል ጉዳይ እየቀጠለ ይገኛል እና ይህንን ጉዳይ ህዝቡ
አሁን ካለው አዲስ አስተሳሰብ አንድ ነን መደመር ከሚለው ጋር አብሮ ለመራመድ ምንድን ነው ማድረግ ያለበት? እነዚህ ጉዳዮች እየቀጠሉ ስለሆነ አመሰግናለሁኝ። በእውነቱ ወያኔ የዘራውን እየሰበሰበ መሆኑን የሚያሳይ ነው። ዛሬ ሲዳማ ህብረተሰብ በወላይታው ላይ ቀቤና ወይም ጉራጌዎቹ በቀቤናዎቹ ላይ ተበሳጭተው ያደረጉት በእውነት እንደዚህ ያለ ድርጊት ኢትዮጵያዊነት እንደው አብሮነት ጨዋነት የምንለው ሩሩነት አጋሽነት የምንለው እሴት ከአምሯችን ታጥቦ ይወጣ ይመስለኛል። የሰው ልጅ ወደ ስፋን የተለወጠበት ይመስለኛል። አማራ ላይ የደረሰው ማንም ያውቃል። ወያኔ ከበራ ጀምሮ አብጥቶ የቀሩት ነገዶች በአማራ ላይ እንዲነሱ አድርጎ እንዳደረጀ በዚህም ዛሬ ወላይታዎችና ሲዳማዎች ላይ ሲዳማዎቹ በወላይቶቹ ላይ ቤናዎቹ በጉራጌዎቹ ላይ አሬ ደግሞ በሻንጉል ጉሙዞቹ እና ኢልባቡር ወለጋ ያሉት ኦሮሞዎች በአማራዎቹ ላይ የሚያረጉት ስቃይ ሐረር ላይ አርሲ ላይ ኢልባቡር ላይ ወለጋ ላይ ወልቃይት ጠገዴ እና ጠለምት ላይ በሻንጉል ጉሙዝ እንደላቸው ግዛት ዛሬ ድሮ መተከል ላይ እና ራያና ቆቦ ራያና ዘቦ ላይ የተፈጸመ ግፍ ነው። የሆን ተብሎ ቀደም ሲል የነገር ሲቀነቀን የሊመጣ እንደሚችል የተነበዩ ሰዎች ነበሩ። የሽግግር መንግስቱ ህገ መንግስት ሲረቀቅ ሲከራከር አስታውሳለሁ። ዶክተር ኃይሌ ወልደ ሚካኤል የተባሉ የጉራጌ ሰው የነገር ይህን ያስከትላል የእንትን ላይ ክርክር የቋንቋ ላይ መስመር ይህን ያመጣል ብለው ተናግረው ነበር። በቴሌቪዥን ተከታተናል። ለዛ ጊዜ ሰዎች ካልዘነጉ ያ ነው የሆነ የተነገራቸው ነው የተደረገ። ይሄ ሆን ተብሎ ሰሞኑን በህብረተሰቡ ላይ በደረሰው አጠቃላይ የፖለቲካ የኢኮኖሚና የማህበራዊ አፈና ጭቆና ብዝበዛ የህብረተሰቡ ከሚሸከመው ላይ መሆኑ የፈጠረው እንቅስቃሴ ኢህአዲግ እህት ድርጅቶች መካከል ጉቢነትን አቻነትን ፈጥሮ ኦህዲድ ከውጭ ከነበሩት ከተለያዩ ኦሮሞ ድርጅቶች ጋር ተናቦ በመስራት የፖለቲካ መዘወሩን ሊጨብጥ ችሏል። እና ዶክተር አብይ ሌላ አጋጣሚ ይሄ ማንም ሰው የሚያደርገው ነው። እንዲያለ ብጥብጥ በተነሳበት ጊዜ ወደ ስልጣን የመጣ ሰው ማድረግ ያለበት ማረጋጋት ነው፣ መደመር ነው፣ መቀነስ አያስፈልግም እያለነ ነው የነገረነ። ግን ያ እስካሁን ይሄንን አሁን የምናየው ነው። ወደ ስልጣን ከመጡ ጊዜ ጀምሮ ነው በአማራውም ላይ በሲዳማዎቹም ላይ በጉራጌዎቹም ላይ አንተና እንደውም ሰላማዊ ነበር የሚባሉት ላይ የምናየው የከፋ በደልና የምናየው በሳቸው ጊዜ ነው። አሁን ይሄ ለምን ሆነ ያልን እንደሆነ የመጀመሪያው በኔ እይታ ሆን ብሎ ወያኔ የኢትዮጵያ ነገድና ጎሳዎች በኢትዮጵያዊነታቸው በአብሮነታቸው የሚዘልቁ ከሆነ የነሱ እንትን ትውልድ ተጠያቂ እንደሚሆን ይረዳል ያውቃል። እና ራሱ ያደረጃቸው ቀደም ሲል በራሱ ማምሳል የሰራቸው ሰዎች አሉ። በሱ አማካኝነት የነገር የመደመር የኢትዮጵያዊነት ትናንትና የተጠየፏቸው መሪዎች መነሳት ኢትዮጵያዊነት መቀንቀን እግዚአብሔርን ፍራ እግዚአብሔር መነሳት ከሁሉም በላይ የተቋሞቹ በቀደም የተነገረውን አስታውሳላችሁ። እስከዛሬ ድረስ ህገ መንግስቱ መከላከያው ጸጥታው የፍትህ አካላቱ ፖለቲካ አመለካከት ነጻ የሆኑ አገርና ህዝብን ህገ መንግስቱን የመጠበቅናቸው እያለ እኛ ግን ስናደራጅ የመጣ ነው ከዚህ ተቃራኒ ነው በሚለው መልስ ወያኔዎችን የበለጠ ሊያናድዳቸው እንደሚችል እንረዳለን። ተፈቱ ተብለው በራሳቸው ጊዜ ወስደው ምንም ሳያጠፉ የሆነ ወንጀል ሳይፈጽሙ ተሰብስበው የታሰሩ ሰዎች ገድለዋል፣ ህገ መንግስቱን ሽረዋል፣ አሸባሪ ናቸውና ለምን ተፈቱ ተብሎ የቀረበው ጥያቄ ላይ የተሰጠው መልስ አሸባሪ ማን ነው? ያሸበረ ያለው ማን ነው? ህገ መንግስቱን የጣሰ ማን ነው?
ህገ መንግስቱ ላይ እሰር በጨለማ ቤት አስቀምጥ ግረፍ አታላጉድል እሚላለ ወይ ይህን ማን ሰራው ታዳሸባሮቹ እኛ አይደለንም ወይ አሁንስ ለዚህስ እኛ ይቅርታ አልጠየቅንም ወይ ህዝቡ ሰፊ ሆኖ ለኛ ይቅርታ አላደረገልንም ወይ የሚለው መልስ ወያኔን የግርሳት የመሃል ሆድ ቁርጠት የመሃል አናት ስልጠት እንደሚዝባቸው ምንም ጥርጥር የለውም። ዛሬ ይህን ያህል ዘመን ከአምስት ሚሊዮን አማራ ሲያልቅ በአደባባዮቹ ላይ 2.5 ሚሊዮን አማራ አለቀ ሲባል ሰላማዊ ሰልፍ ያልወጣ ትግሬ ዛሬ አዲስ አበባ ላይ ነቅሎ ወጥቶ ስናይ ማን ነው መቀሌ ላይ ነቅሎ መውጣቱን ስናይ እስከ ዛሬ የምንለውን ያሳየናል። አንዳንድ የዋዎች ትግሬና ወያኔዎችን ለዩዋቸው ይነንም ዶክተር አብይም ሲናገር ሰምቼዋለሁ። ለፖለቲካ መቼም ህዝብን ጠቅሎ ማለት ይከብዳል። ከዚያ ለመዳን ይመስለኛል ግን ዛሬ አየ ነው ተቀንዶ አንገት ላይ መቀሌ ላይ እያየን ነው ልጆቻችን ናቸው የሥርዓት የተገነባው በእኛ ልጆች ነው የሚለውን ስናይ ሆን ተብሎ በእነሱ የተደረገው አማራውንም ለማጥፋት የዚህ ሰው የተቀባይነትን ለማሳጣት በዚያ ማዕከል እነሱም እኛ ትክክል ነበርነ የሚለውን ለማረጋገጥ በወያኔ ተላላኪዎች የተሰራ ፈጻሚዎቹ እሱ ነው ምንም ጥያቄ የለውም። ትናንትና አንድ ትግሪ አላየሁኝም ያው አዋሳ ላይ ወይም ውልቂጤ ላይ እሱ የተደረገበት ምክንያት ተገፍቷል ሰው በሰከነ መንገድ የተሰራው ስራ ይሄን አድርጓል። ከዚህ ላይ እንዴት መዳን ይቻላል ነው መሆን ያለበት ይሄን እንዴት ነው ማክሸፍ ያለብን የሚለው ጥያቄ ላይ ነው ለህብረተሰባችን መወያየት ያለበት። ነገ ጧትም አዲስ አበባ ላይ የነገ ይነሳል ይመስለኛልና እና ዙሮ ዙሮ አሁን እየተደረገ ያለው በወያኔ በኩል እሱን መስከመስ ንግግር ስንነሳ ከና ባይጣየ ንግግር ስንነሳ ዛሬ አዲስ አበባ ላይ መቀሌ ላይ የወያኔ ቱባ አጣይ መከተው ስንታይ የነሱ ቱባ ሰው ተነስተዋል። አሁን መከላከያ ላይ የነሱ ነው ያዘው በርግጥ ግን የተወሰነ ደረጃ ተቀንሶባቸዋል። ለስካውን 27 አመት ሙሉ ደነቱን ያሰብ ይገርፍ የነበረው ሰውዬ ተነስተዋል በእናት ተከተዋል። ይሄ እና ወደፊትም ጥሮታ አውጡ የሚለው ይበቃቸዋል ተፋኩ የሚለው ሐሳብ የወያኔ ለባር ሰዎች ይችላል ያለ ሞደሪያ ያለው ተጣጣፍ የነበረው ሰዎች ሞደሪያው መላላ ሲጀምርባቸው የመጨረሻቸውን ሞከራቸው አይቀርምና ለዚህ ሁላ በጥብጥ መንስኤው እነሱ ናቸው ይህን ነገር ተቀባይነት ለማሳጣት ከመመርጭ ነው የሚል እምነት ነው ያለኝ ወንድሜና አቴ አቶ ተክሌ። ከዚህ ላይ ለእንደ በተለይ አሁን በደቡብ ኢትዮጵያ በወላይታና በሲዳማ በጉራጌና በቀቤና የሁለቱም ጉራጌዎች ናቸው በሚለው አካባቢ የተፈጠረው ያለው ሁኔታና በሰሜን ደግሞ በወልቃይት አካባቢ ትግሬ ሆኑ ይያሉ ሰዎችን እንዲፈርሙ መጠየቃቸው እነዚህ በዚህ አይነት ሁኔታ ውስጥ ይሄዱ ያሉት የአብይን አስተዳደር የአብይን መንግስት ፋታ እንዳያገኝ ለማድረግ በሌሎች ጥያቄዎች እንዲወጠር ለማድረግ ነው የሚሉ ሰዎች አሉ። በዚህ ላይ ምን አስተያየት አለዎት? እንግዲህ ዘመዶቻችን አታዱና የተወሸክሙን ይቀሙታል ነው የሚባለው። እኔ የኛውን አባባል ትክክል ይመስለኛል። አንደኛ የእንትሩን አብይ ወደ ስልጣን የመጣበትን መንገድ ስንመለከት እንዳው አልጋ ባልጋ እንዳልሆነ በወያኔዎቹ መካከል ከፍተኛ ሽኩቻ እንደነበረ የዚያው ውስጥ ኢህአዴግ ውስጥ የነበሩት የወያኔ ሰዎች እሱን እንዳልመረጡ እዚያው ውስጥ እነሱ ይፈልጉ ተነበረው ሽፈራው ሽጉጤ እንደነበረ ያንን ስንመለከት ወያኔ የሰውዬ ወደ ስልጣን እንዲመጣ ፍላጎት ነበረው ለማለት ያስቸግረኛል። ከዚያ ተነስቶ ደግሞ እሱ የወሰዳቸው ንግግሮች በኢትዮጵያ ባለፉት 40ና 50 አመት ውስጥ ያልተለመዱ እግዚአብሔርን መጥራት እናትን ማመስገን ሚስትን ማመስገን የኢትዮጵያን አንድነት በተለይም ከሁሉም በላይ በአካላዊ መንግስትን ዛሬ ዘመኑ ያሳደረን መሰረት የጣውትን አጤ ምን ይልከን ያድዋን ድል ባለቤት የበሰዎች የተለያዩ ሰዎች ሲያጥ ሲያው ሲያውግዟቸው ወያኔዎቹ ሆን ብለው እንደነ ገብረ ኪዳን ደስታ የመሳሰሉ ሰዎች መጣጣፍን ይያሉ ስማቸውን በሚያጠፉበት ጡት ቆረጠ ተብሎ ሐውልት በቆመበት ዘመን እሳቸው ትክክል ናቸው መሪ ናቸው እንዲያረጉናት ሊመሰገኑ ይገባቸዋል የሚለው ንግግር
መንግስቱ ማርያም ትክክል ነው ማለት ኢያሱን አስቶ ማለት እንዲህ ሰዎች ሲጠየፋቸውና እንዲወገዱ የፈልጓቸው ስለነበሩ ይሄ በአደባባይ መነገር ወጥኛ ጌታቸው ረዳ የተናገረው እንደመስል ስናያት የዛሬ 27 አመት ወፍት የታገልናቸው ይሄ እላው ዮሴፍና ጌታቸው ረዳ የተናገሩት ስናዳምጥ የዛሬ 27 አመት ነው የጣልናቸው ያወገዝናቸው ያሸነፍናቸው ሐሳቦች ያቆጠው ቁጥ ማየት ማለት አማራው አንገቱን ማቃናት ነፍጠኛ ነኝ ማለት ኢትዮጵያዊ ነኝ ታጋለ የሚለው ድምጽ እየሰየ ጎላ መነገር እኔ ሰው ሽብር ከቶባቸዋል። ስለዚህ በሚችሉት አቅም ይሄ ሰውዬ አስተዳደር እስካሁን ለአስተዳደሩ ጭንቅ የነበሩትን መከራከያውን ደንነቱን አቃቢ ግሬ ወይ የፍርድሳት ምላቸውና የምርጫ ህጉን ፍታዊ ለማድረግና በህገ መንግስቱ ውስጥ ያሉትን ችግሮች እንኳን ለመፍታት ባይችል ህገ መንግስቱ የተቀበላቸው ህግ ተግባይ ለማድረግ ስራ እንዳይሰራ እንዲራወጥ እንዲተደረገ ብሎ እነሱ እየሰሩ ስለመሆኑ እንደው በኔ በኩል ቅንጣት አጥራጥርም ይሄንን ባያደርጉ ነበር የሚደንቀነ ሰላማዊ ሰልፍ እኮ ያደረጉት እሱን ለመቃወም ነው። ለውጣ ለሱ ትግራይና ወያኔ ለዩ ተጠቀሙ የተጠቀሙ ሰዎች ጥቂቶች ናቸው ህዝቡ ግን ደሃ ነው የሚጠጣ የለም ባካችሁ እንደዚህ አታስቡ ብሎ ሲናገር እነሱ ትላንትና ሰብስበው በወያኔና በትግራይ መካከል ልዩነት የለም አንድ ነን የስራት የተገነባው በትግራይ ልጆች ደም ነው ብለው ሲያመጡ ምንም ማረግ ይሄንን መቃወም ማለት ነው። ስለዚህ ይሄን ሐሳብ ያላቸው ሰዎች የነብየትን አይጠይቅም በተጨባጭ የተደረገ ነው ብየው ነው ማስተባው። በጣም አርገና መሰግናለን አቶ ተክሌ። እንግዲህ እርሱ እንዳሉትም እነዚህ የወያኔ ቡድኖች ዶክተር አብይ የሚያረጋቸውን ከሚናገራቸው ንግግሮች ጀምሮ የተቃወሙት እንደሆነና በተጨማሪም ደግሞ ህዝብ ለህዝብ የሚያጋጭ ነገር ወይንም የኢትዮጵያን ህዝብ በአንድነት እንዳይኖር የበለጠ ጥላቻና አለመግባባት ውስጥ እንዲገባ ያደረጉት ነው። ስለዚህ ለዚህ መፍትሄ የሚሆነው ምንድነው ይላሉ። ህዝቡ ከዚህ ምንድነው መማር ያለበት? ህዝባችን አሁንስ ወደፊት እርስ በራስ ከመተላለቅ የሚቆጠበው በምን መልኩ ነው? ከመንግስትስ ምን ይጠበቃል? እንደው ይሄንን ቢያብራሩት። በመጀመሪያ በጣም ትክክል ነው። እኔ አንድ አስተውሳለሁ ድሜያችን ካረሳን በስተቀር በ69 70 አካባቢ ይመስለኛል ግርማ ከበደ የሚባል ሰውዬ የሚወሰን ካድሬ 4 ኪሎ አካባቢ ነግሶ በርካታ ሰዎችን ይገል ነበር። ከገደላቸው ሰዎች መካከል የ9 ወርና የ8 ወር ልጅ የሆነችውን የማተሚያ ቤት ሰራተኛ እንደገደለ ይታወሳል። በዚያ ጊዜ ቀን በቀን ነበር ያ ሰውዬ ተወስዶ እንጦጦ ላይ የገደላቸው ቤተሰቦቹ ባሉበት ርብጃ የተወሰደበት። ግርማንና መሰወቹን ህግንም ተከጋ በማረግ ቂም በቀል ይወጡበትን ሰዎች እንዳሰነፈሰና በግርማ ከበደ የተገደሉ ሰዎች ወላጆቻቸውን ወህቶቻቸውን ልጆቻቸውን ባገኙ ያ መቸም ደም በደም አይጸዳም። በርግጥ ግን ፍትህ ተገኘ ብለው እንዲያስቡ ሌሎችም እንዲማሩ እንዳደረገ አውቃለሁ። እኔ ይሄን አይነት ነገር ማድረግ የምቻለው የመጀመሪያው ህብረተሰባችን እንግዲህ አንዱ ገዢ ሃይማኖት ነበረ። እንደዚህ አይነት ነገር ሲፈጠር ተቻቻይነትን ልበሰፊነትን ይቅርባይነትን ሰማይ ቤት ላይ ሌላ አሃዳ ችግር ይፈጠርብኛል ማመን እንደዚህ አጭካይ እንዳንሰራ ይረዳ ነበረ። እዚህ አንደኛው ይሄን ነገር የሃይማኖት ድርጅቶች በዚህ መልክ ማስተባበር ያለባቸው ይመስኛል። ሁለተኛ በእድሜ የገፉ ሰዎች የአይነት ነገር ሊጠቅመን እንደማይችል ነገጧት ትውልድ ተቀጣላ ሀሳብ ይዞን እንደሚሄድ እሱን የማስተማር አብሮ ይኖራል። ዋናው ግን ዛሬ በጣላጣ የተደረገው እንደዚህ ያለ ስራ የተሰለፉትን ሰዎች በገዛ ፈቃዳቸው ስራ እንዲለቁ አቀርበውለታል። ሰዎቹ ለደቡብ ክልሎቹ ያስገደሉን አመራሮች ናቸው፣ የዞን መሪዎች ናቸው፣ የወረዳ መሪዎች ናቸው፣ የቀበሌ መሪዎች ናቸው ያው ተናግረዋል ባደረባለ። እነዚህን ሰዎች ሰብስቦ ወስዶ ፍትህ ማስገኘት ነው። ሌላው በአካል ሲጠፈጭፉ ሰዎች ታይተዋል፣ ካሜራው አለ። ያን ያለ ፈልጎ ለማያዝ መሬት ውስጥ አይገቡም። እነዚያን ሰዎች መንግስት ያለው መንግስት መንግስትነቱን ለማረጋገጥ ፍትህና ስርዓትን ፍትህ ሰላምን ማረጋገጥ ግዴታው ነው። እንደዚህ ያሉትን ሰዎች መቋጠር መቻል አለበት። አንደ ዋናው መንገድ እሱ ነው። ሁለተኛው ግን ወያኔ ይህንን ከማድረግ ወደ ኋላ ስለማይል ገና
አልተቆጠም እኮ ያኔ አልተቆነጠጠም ምንም ነገር አልደረሰበትም ስለዚህ ይያመራር እነማናቸው ሊሊተሮ የሚሉትም ብሎ እንደዚያውስን ሰዎች የሚታቀሙበትን መንገድ አንድ መፈለግ መቻል አለበት ዝም ብለና በንካ ተውበተው አገር ሰላም ይሆን አይችልም የመንግስትን ሚና እንደዚያውስን ሰዎች በማስፋራት አይደለም የዚህ ላይ ያሉትን ሰዎች እርምጃ መውሰድ መቻል አለበት እርምጃው መግደል አይደለም እርምጃው ሰላም እስኪፈጠር ድረስ አላማ ከተሰውሰው ቦታ እንዲቀመጡ ማድረግ ነው እንዲታቀሙ ማድረግ ነው ያለፈተ ማቅረብ ነው እንደ ተፈለገ እንደነሱ በአደባባይ መግደል መግረፍ አይደለም ማስተማር የሚቻልበት መንገድ ላይ የመንግስት መውሰድ መቻል አለበት ይላሉ ከሁሉም በላይ ደግሞ የተደራጀ የፖለቲካ ድርጅቶች ወደዚህ አይነ ነገር ወያኔ ሊያመጣ እንደሚችል አውቆ ጎናቸው አካባቢያቸውን እንቅስቃሴያቸውን እያዩ እየለኩ እሚሹት ከሆነ ነሱን ለዝም ማሳወቅ መከላከል እማችሉ ከሆነ ለጸጥታ ክራት በመንገር ነገሮች ሳይባባሱ እያንዳንዱ ሰው አካባቢውን አንዱ አንዱን እንዲጠብቅ መረጃ እንዲለዋወጥ ተጠንቅቆ እንዲጓዝ ክፉ ነገር ያመጣ የሚችል ነገርን እንዳያደርግ መጠባበቅ ስራ መስራት አለበት ብዬ አምናለሁ በተለይም አማራው ስለዚህ አቅጣጫ የመጣው ነገር እሱ ሊያጠፋ ነው ከዚህ ጥፋት መዳን የሚችለው ጎንና ጎኑን ጀርባና ፍቱን ያያየ ከማን ጋር እንደቆመ ምን ሊመጣ እንደሚችል ተጠንቅቆ ራሱን መከላከል መቻል አለበት ብዬ አምናለሁ የሲሆን በሰላም የመጣ ሲሆን ይታያል ብዬ ገምታለሁ እንጂ ሰዎቹ በራሳቸው ጊዜ ደጣ ዶክተር አብይ እንዳሉት በሐላፊነታቸው ስልጣን ይለቃሉ ያማ ሹመት ነው እንደዚያም እንደዚህ ወለቅ እንደለቁ መጠበቅ የለበትም ያሉትን ሰዎች የሚያስፈጸሙ ሰዎች ተራጀ መልክ ነው የመንግስት ያለበት ማህበረሰቡ ህብረተሰቡ ያውቃቸዋል አነጋግሯል በስም እየጠቀሰ ተናግሯል እነዚያ ሰዎች ለፍትህ ማቅረብ መቻል አለበት እነዚያ እናቶች እነዚያ ህጻናቶች ለግላጋ ሰዎች ደማቸው ይጣራል ለእነዚያ ሰዎች መቆም መቻል አለብን ለእነዚያ ሰዎች መቆመው ለኛ ህዝብ ለኛ ነጻነት ነው እኛ ሟትና የለንም ያጣ ይገጥመናል ያጣ እንዳይገጥመን ታውሙ ራሳችን መከላከል መቻል አለበት አንዱ ኢትዮጵያዊ ለላው ኢትዮጵያዊ መቆም አለበት ይሄን ነበር የዛሬ 6 አመት ጀምሮ እንጮ የነበረው አማራ መሆንን ፈልገን አይደለም አማራ ሆነን ስለተፈጠረ ነው የመጀመሪያው ሁለተኛ አማራው ላይ ግንድ እንደወደቀ ግንድ መጥረቢያ ስለበዛበት ያንዳንዱ ኢትዮጵያዊ እንዲጮለት ነበር ያለው ይሄው ዛሬ በየተራያየን ነው እናንተና ይቀልዱ የነበሩት እንደነ ተስፋዬ አቢሶ እንደነ ፕሮፌሰር ወይም ዶክተር ሀዲያው ማላን እንደገጠስ ይሄን ነገር ሲያቋቁሙ አማራ በፓርላማው ላይ አማራው ወላይታ ሲዳይ ትዝ የሚለው ስጋ ቀብየው ነው ነበር ያሉት ግን ዛሬ ወላይታና ሲዳማው ያቸው ሲታረቁ አየ ሲታረዱ አየ ነው አማራው ሃይማኖቱም በባሉም ዘርም ፈሪ ወደ ፈሱም ትግስተኛ ማስተዋይም በመሆኑ እንዲህ ያለ ስራ ካውና ሰራ ተሰራበት እንጂ ያንን ቂም ሳይረሳ በአማራው ላይ ይነሳሉ የተባሉት እስፈሳቸው ስናይ የሚያሳዝን የሚያሳፍር ነው እና ከዚህ አይነት ነገር መውጣት መቻል አለብን እምንወጣው ደግሞ በማስተማር ነው መንግስትም የመንግስትን ኃላፊነት በአግባቡ ሲረዳ ነው ሽማግሌዎች ሲናገሩ ነው የሃይማኖት አባቶች ሲያስተምሩ ነው የፖለቲካ ድርጅቶች ከዚያ የጨባጣሪ ለጠባብ ፍላጎታቸው ለጠባብ ጥቅማቸው ሲሉ ህዝብን ከህዝብ የሚያጫርስ ነገር ሲያቆሙ ነው እና ለዚህ ዋና ማስተማጀር ምህረሰው ነውና እኔ ይሄንን መተላለቅ ማስቀረት የሚቻለው በዚህ መልኩ ይመስለኛል ህብረተሰቡ የህብረተሰብነቱን ፖለቲካዎቻቸውን ሃይማኖቶች ሽማግሌዎች ሽምግልናቸውን መንግስትም የራሱን ሚና ሲወጣ ይሄ ነገር ይከስማል ብዬ አስባለሁ አቶ ተክሌ በጣም አርገና መሰግናለን ያስታውሱ እንደሆነ እንዲሁ እንደዛሬው ሐሳብ እንዲያስጨብጡና አቅጣጫ እንዲያመላክቱን ዶክተር አብይ ጠቅላይ ሚኒስትር ሆነው ሲመረጡ በሁለተኛው በሶስተኛው ቀን ቃለ መጠይቅ አድርገንልዎ ነበር በዛ ቃለ መጠይቅ ላይ ያስታውሱ ከሆነ በራሱ ህገ መንግስቱ እንኳን በሚፈቅደው ስልጣኑን መጠቀም ከቻለ አዲሱ ጠቅላይ ሚኒስትር ስልጣኑን መጠቀም ከቻለ ከነዚህ ውስጥ የደህንነቱን የመከላከያውን ነገሮች ካስተካከለ
እንዲሁም ሌሎች እርምጃዎችን ከወሰደ በዛ ህገ መንግስት እንኳን የተሻለ እርምጃ ሊያሳይ ይችላል ብለው ነበር። ደህንነቱ ሚኒስቴር የነበረው ተነስተዋል። የመከላከያው ኤታማዦር ሹም የነበረው ተነስተዋል። የፌደራል ፖሊስ ኮሚሽን ዋና ኃላፊ የነበረው ተነስተዋል። እንዲሁም ሌሎች ባለስልጣናት እየተነሱ ያሉበት ሁኔታ ነው። እና ይሄንን ከርሶ ካለፈው ያቅጣጫ ማሳያ ቃለ መጠይቅ ጋር ሲመለከቱት እንዴት ነው? ወደ የተሻለ ደረጃ ተደርሷል? ወደፊትስ መደረግ ያለበት ነገር ይኖራል ብለው ያስባሉ ወይ? ማለቴን አስተውሳለሁኝ። በመሰረቱ በደህንነቱና በመከላከያው ላይ ለውጥ ተደረገ በያላምንም። ምክንያቱም ሳሞራ ተነስቶ ጻረ መኮንን ነው የሆነ እና የም ከፍተኛ የሆነ አማራጥላቻ ያለው የወያኔ ጀነራል ነው፣ የወያኔ ሰው ነው። ከሳሞራ ይብሳል እንጂ በአማራው ላይ የተሻለ ይኖራል በያላምንም። አንድ እሱ ነው። ለዚህ የሰው ስም ተለወጠ እንጂ ስም በመለወጥ እንዳንሳሳት፣ መሰታይ ነገውን ያላሰዋል ደወይ ነው። በጌታቸውም የተተካው በመከተሉ ነው። ይሄም የነሱ ጀራናል ነው። እንግዲህ ምን ያደርጋል ወደፊት አናውቅም። እንደው እነዚያ ሰዎች ለ27 አመት የነበሩት ላይ በሰው ላይ ግፍ የሰሩ ሰዎች ተነሱ ፍንል እኔም እኮ ነፃ አይደሉም። እነዚህ አሁን የተተኩ ሰዎችም ከዚያ ነፃ የሆኑ ሰዎች አይደሉም። ለስሙ ግን ሆኗል። ግን የተሰሙትን ሰዎች ስናይ ደግሞ እንደው አስቀድሞ ቸኮልን እንዳይባል ነው እንጂ ዝርዝራቸውን አሁን በማህበራዊ ሚዲያ የምናያቸው ከአንድ ነገድ የወጡ ናቸው። ይህም መሰረት ያመጣል ወይ? ካለፈው በምን ይሻላል? ተሽሎ ይገኛል ወይ? ተመሳሳይ ነገር አይሆንም ወይ የሚለው የበለጠ ሌላ ወደት እየደነም ላይ ያመጣብኛል። በሐሳብ ግን በመናገር በቀደም ፓርላማው ላይ ገብተው የተናገሩት ነገር የበሰለ ነው፣ ሁሉንም ሰው ያስደሰተ ነው። ወደ ስር ነቀል ነገር ይሆናል እንኳን ባይባል ህገ መንግስቱን ለተግባራዊ ለማድረግ የቆረጡ ከወያኔ ጋራ ፊትና ጀርባ ያደረገ ሐሳብ ተናግረዋል። ይሄ አንድ ነው። ምክንያቱም የፍትህ ስርዓት የሚባለውን መከላከያውን፣ ደህንነቱን፣ የፍርድ አካላቱን፣ አቃቢ ህግን፣ ፖሊስን፣ የምርጫ ህግን በፓርቲው ፍላጎት በህገ መንግስቱ ሳይሆን በፓርቲው ፍላጎት የተደራጀ ነው ብለው መናገር ማለት ከአንድ መሪ እሳቸውን ካሳደገ ድርጅት ውስጥ ቀላል ነገር አይደለምና የወያኔዎቹ ጋር ያስማማቸዋል ብያላስብም። ያን ጥሩ ነገር ነው። በዚያ ገፍተው እንዳሉት አሁን ደግሞ መገናኛ ብዙሃን ነፃ እንዲሆኑ ታደርጓል። ዛሬ ማይቻለውን የታፈኑ የተዘጉ ድረገጾች እንዲከፈቱ ተደርጓል። የመልካም ጅምር ነው፣ ብራት ያለበት ነው። ዋናው ግን መድ ያለባቸው ወደ መሰለውጥ የሚመጣው እነዚህ ዛሬ በአማራውም በጉራጌውም በሃዲያውም በሲዳማውም በአኝዋኩ በአኝዋሩ በአፋሩ በባሰው ላይ ግፍ ተፈጽሟል። እንደ አማራው ህገ መንግስት አስቶ አማራውን አገር የለውም ነው። በኢትዮጵያ በዚህ ህገ መንግስት አገር አማራ ያደረገው የአማራው አገር የለውም። የቀሩት ግን ብታሽ መሬት ሰጥተዋቸዋል። ያም ሆኖ ግፍ ተፈጽሟል። በእነዚያ ላይ ፍትህ እንዲመጣ አጣሪ የሆነ ኮሚሽን ተቋቁሞ ለዚያ ላይ ፍርድ የሚያቀርብ እስካሁን ድረስ የዘር ማጥፋትና የዘር ማጥፋት የፈጸሙ ግለሰቦችን በሙስና የተጨማለቁ ሰዎችን ለፍርድ አካላት ያቀረቡ እንደሆነ ያ ወደ መሳሪያ ሰጥ ያመጣናል። ሁለተኛ የተወሰኑ የፖለቲካ ድርጅቶችን አሰባስቦ የፍላጎቶቻቸውን ማምጣት ሳይሆን ወደዚያ እንዲመጣ ካስፈለገ የዙ ፍላጎት የሆነው ክልልን ጠልቷል። እሳቸውም ጠልተዋል። አሁን ስናያቸው እንደደመር ሲሉ የክልል አያስፈልገንም፣ የአፍሪካ ቀንድ የሆነ የገበያ ኢንተግሬሽን ያስፈልገናል ተናግረዋል። ያ ከሆነ ማለት መጀመሪያ የቤቱን ክልል፣ የኦሮሞያን ክልል፣ የአማራ ክልል የተባለውን የትግሬ ክልል ማፍረስ ይችሉ ነው። ኢትዮጵያውያን በየትኛውም ቦታ ሄደው መውሰድ ይችላሉ ያሉ እንደሆነና ይህንም በግልጽ የተናገሩ እንደሆነ ቅድሞ ለተባለው ወደ ህገ መንግስቱ ደዋል እናለን። ከዚያ የሚቀጥለው በዚህ ያለስ መልክ አሁን ወደ ስልጣን የሚመጡ ሰዎች ላለፉት 28 ዓመታት ይሄ ድርጅቶች አጋድቸው ተብለው ወያኔ ቁጥቁጥ ያሳደጋቸው ሰዎች ናቸው። በእነሱ ላይ የሚመሰረተው ነገር ለኢትዮጵያ የዘለቄታ ሰላም ያመጣ ብዬ አላስብም። በጣም ግልጽ የሆነ ህገ መንግስቱን የሚሽር ብዙ ቀጠና ተሳታፊ የሆነበት የሽግግር መንግስት መመሰረት አለበት ብዬ አስባለሁ። ለዚያ ጥያቄያችን ማሟላት መቻል አለብን። ያ ሲሆን
የተወደዱ ሰዎች ይቅርታን እናድርግ ብለዋል። አዎ ይቅርታ መደረግ አለበት። ይቅርታ ግን ዝም ብሎ ሰው ይቅር አይልም። የወጋኝ ረሳ የተወጋኝ ረሳ። ያም የሆነው የብሔራዊ እርቅ አካል ተቋቁሞ ያ የብሔራዊ እርቅ አካል የተበደሉ ሰዎች በደላቸው ቢያንስ እንኳን ካሳ እንኳን ባይሰጥ ባያገኙ በደላቸው ተነግሮ ለታሪክ ተመዝግቦ የበደሉ ሰዎች የሰሩ ስራ በአግባቡ ተመዝግቦ እንደዚህ ያለ ነገር ወደፊት እንዳይደገም ማስተማሪያ ይሆን ሲችል ትውልዱን በማንነት ላይ በቋንቋ ማንነት ላይ የመጣውን የኢትዮጵያን ታሪክ እንዳይማር እንዳያውቅ አማራን ጥላት እንዲያደርግ ኢትዮጵያን እንዲጠላ የተረገ የተሰበከውን ትክክል አለመሆኑን ዛሬ ገነቡት የሚከፋፍል በቀደም አንድ ሰው አይታችሁታል የተናገረ ሰውዬ አንዶሌ ሐውልት ቁሞ የአማራን የኦሮሞ ልጆች እኩል ሊሆኑ አይችሉም ያንን ማፍረስ ይቻል ያ የሆነ እንደሆነ ወደዚያ መጣ ይባላል። እና በተደረጉት ነገር አሁንም መገመንግሱ ላይ ገና ናቸው። ገና ብዙ ነገር የምጠብቃቸው ነገሮች አሉ። ጀምሩ ግን በትንሹ አላመሰግነ በብዙ አያመሰግንም ነውና እስካሁን የሄዱበት እንትን የሚያብረታታ ነው። አይዞ ሊባሉ ይገባል። የውስጣቸውን ባናውቅም ከምናያቸው ፍንጮች አሁን በማስ ሚዲያ የምናያቸው ለሹመት የሚበቁ ሰው ደግሞ ከአንድ አካባቢ መሆን ደግሞ እንድንጠራጠር ያደርገናል። እባብ ያየ በለጥ ወረየ ነውና ሰውያኔ ምን ተሻለ? ሰዎች በችሎታቸው በሜሪታቸው ተወዳድረው ባገር ፍቅራቸው መውጣት መቻል አለባቸው እንጂ በፖለቲካ ድርጅት ተሳትፎና በነገድ ከሆነ አሁንም ችግር ይፈጠራል ብለን እናስባለን። በጣም አርገን እናመሰግናለን አቶ ተክሌ። እንግዲህ እንደሚያውቁት በነገው ዕለት ለዶክተር አብይ ድጋፍ የሚሆን ህዝባዊ ስብሰባ ይካሄዳል በአዲስ አበባ ከተማ። ዲሞክራሲን እናበረታታ የሚል መርህ ይዞ ነው ይህ ሰልፍ የሚካሄደው። ከሰልፉ ባሻገር ወይንም ይህ ህዝባዊ ሰልፍ ላይ ምን አይነት መልእክቶች ቢተላለፉ ኢትዮጵያ ወደ አንድነትና መሰረታዊ የሆነ የህዝብን ጥያቄ በሚመልስ መልኩ ጥያቄዎችን ማቅረብ ቢቻል ጥሩ ነው ይላሉ? ቀደም ለምሳሌ ህገ መንግስትን አንስተዋልና እንደዛ አይነት ጥያቄዎች በዚህ ህዝባዊ ሰልፍ ላይ ቢነሱ ብለው የሚሏቸው ነገሮች ምንድን ናቸው? በመጀመሪያ ደረጃ የህዝባዊ ድጋፉ ወያኔ እንደፈለገ ጣልቃ እየገባ ባደረጃቸው ኃይሎች ላይ የዶክተር ዶክተር አብይ የጀመሩትን እንቅስቃሴ መግታት እንዳይቻል ህዝቡ ከጀርባቸው እንዳለ የማሳያ ሰልፍ ነው። አይዞ ካንተ ጎን ነን፣ ወደፊት ግፋበት፣ ለምታወጣቸው መመሪያዎች ካንተ ጋር እንቆማለን የሚል ነው ከአስተባባሪዎቹ የሰማሁት። እና በርካታ የሆነ ቲሸርቶች እየተሰሩ ነው። የሱን ፎቶ እያያዙ የለማን ፎቶ እያያዙ ነገሮች እያየን ነው። የሰላማዊ ሰልፍ ከወጣ ሁለት ነገርን ማድረግ የመጀመሪያው መጠንቀቅ አለበት። ወያኔ በዚህ ማል አስርጎ አግብቶ ሰላማዊ ሰልፍ ወደ ብጥብጥ ሊያመራ ይችላል። የተናቆረ ህዝብ አለ፣ ወዚያ የተረፈ ደግሞ የተራበ አለ። ነገር ምን ጨነቀኝ የሚል ህይወት የጨነቀው አለ በረንዳም ያድር። ያ በተወሰነ ጉራሽ በተወሰነ ልባሽ ችግር ሊፈጥር ይችላልና ያ እንዳይፈጠር መጠንቀቅ። ሁለተኛ ዛሬ ሁለት ምን ውሸት በማስ ሚዲያ ያየሁት ነገር አለ። ነገ በነገው አጋጣሚ ቀሮቹ የምንልክን አውልት እናፈርሳለን የሚል ሰላማዊ ሰው ሲወጡ ሰዎች እንግዲህ ፎቶሾፑን አያውቅም ብቻ ማስ ሚዲያው ሲራወጣ ይቻለው። ያ ከተነሳ ደግሞ የበለጠ የተነሳንበትን አብይ ያመሰገኑት ነገር የሚቃወሙና ያ እንዳይደረግ ህብረተሰቡ ራሱ እንዲጠብቅ አንደኛው ጥንቃቄ መደረግ አለበት። ሁለተኛ ደረጃ ግን ይዞ መቅረብ ያለበት ለዚህ ሁላ መከራ ስቃይ ለህዝባችን ያበቃው በቋንቋ ላይ የተመሰረተው ህገ መንግስት ነው። የኢትዮጵያውያችን ኢትዮጵያውያንን የአገር ባለቤትነት መብት የነፈገው የግለሰብን ነጻነት የገፈፈው አማራን በጥላተን ያየው ህገ መንግስት ነውና አሁን አማራው ሳይሆን ሁሉንም ጥላት አድርጓልና ያ ክልል እንዲነሳ ኢትዮጵያ ውስጥ ይሄ ክልል እንደማይጠቅመን በቋንቋ ላይ የተደራጀው አደረጃጀት ኢትዮጵያን አይጠቅማትም። አሁን በቀደም እሳቸው ሰብስበው ሲዳማ ላይ ተነስተዋል። ሲዳማ ክልል ጠይቋል፣ ቀበናው ጠይቀዋል፣ ጉራጌው ጠይቀዋል። አሁን ስንቆራረጥ ነው ይሄ አላባራም ለበጣዮች ይላሉ። ባለፈው ጊዜ አይታቸዋል ስልጤና ጉራጌ ተወተላይተዋል። እዛ ጉራጌዎቹ በርካታ የሆነ ትናንሽ ጎሳዎች አሏቸው። ወደዚያ ሊበተን ነው ሊሄድ ነው። ወላይታ ውስጥ ይሄን ልጅነት አለ። አማሃሮና ትጎም የሚባሉ ትንሽ ጎሳዎች አሉ። እነሱን ከዛው ሊከፋፈሉ ነው።
ይሄ አይጠቅመንምና መደመር አይደለም ወጀማ ደረጃ ሀበደመር ጋር ከየት ይደመራል ያለው ቁጥር ነው አንድ ቁጥር ነን ኢትዮጵያውያን እንባል ወደ ጥንቱ አንድነታችን ምን ሄድበትን መንገድ መጠየቅ አለበት ሁለተኛ በዚህ ያደረሱን ሰዎች ቢያንስ ባደባባይ ከታይቁ ይገባል እንደው እንሰራቸው እንግራቸው እንኳን ባይባል ፋታቸው ታውቆ ባደባባይ ከታይቁ የቤተክርስቲያን ልጅቁ ይገባል አገር ያጠፉ ኃይሎች ስለዚህ እንደዚያ ያሉትና የተዘረፈው ገንዘብ ወደ ህዝባችን ይመለስ በኢትዮጵያ ህዝብ በብድር የመጣ በእርዳታ የመጣ ገንዘብ ተመልሶ አውሮፓና አሜሪካ ነው ያለው በጥቂት ሰዎች እጅ ያ ገንዘብ ወደ አገራችን ይመለስ የሚል ጥያቄ እንዲነሳ ክልል መንግስት እንዲነሳ እንዲደረግ እንዲል ቋንቋ ላይ የተመሰረተ የፖለቲካ አደረጃጀት አያስፈልገንም እንዲባል የጥያቄ ያቀረበ ኢትዮጵያ ወደ ተመጣለሽ ያስባለሁ የግለሰብ ነጻነትን የመንከሳቀስ ነጻነትን የህግ የበላይነትን ተዋይቶ የማሸነፍን የሐሳብ ነጻነትን ህዝቡ ይጠይቃል ብዬ ተስፋ አደርጋለሁ ይህን ደግሞ ሲናገሩ ቆይተዋል ነገር የሚያስፈልጋቸው አይመስለኝም በነገው ወለጋ ድጋፍ ተመስተው ሳይውሉ ሳያድሩ አክሲዎቹን ለፍርድ የማቅረብ ነገር ተበቅባቸዋል አቶ ተክሌ እንግዲህ እንደሚያውቁት በሀገራችን አሁን ያለው ሁኔታ እጅግ ዘግናኝ የሆነ የመጣበት ሁኔታ ነው ያለው በተለይ በወላይታና በሲዳማ ህዝብ መካከል ችግር እንዲፈጠር ተደርጓል ከሰብአዊነት ውጪ በሶሻል ሚዲያም የተመለከትነው የሰው ልጅ እንደ እባብ ሲቀጠቀጥ አይተናል እና እንዲህ አይነቱ ጭካኔ እንዳው በሀገራችን ውስጥ ነበር ወይ አሁን ሳውዝ አፍሪካ ይደረግ የነበረው በሌሎች አፍሪካ ሀገር ሰዎች ላይ እና አዋሳ ላይ የተደረጉ ሁኔታዎች ተመሳሳይነት አላቸው እንዲህ አይነቱ ነገር ከምን ይነሳል ይሄን ይሃል ጥላቻ በእነዚህ ሰዎች መካከል በሲዳማና በወላይታው መካከል ነበር ወይ እንዳው የሚያውቁት ነገር ካለ ያብራሩልን እኔ እንግዲህ እንደሚመስለኝ ካነበብኳቸው ምረዳው የሲዳማ ህዝብ በኢትዮጵያ ውስጥ ካሉት ነገድና ጎሳዎች አካባቢውን ያለቀቀ ካካባቢው ወጥቶ ማይኖር አብዛኛው በከብታርዊነት የሚኖር ሰው ህዝብ እንደሆነ ይታወቃል። የቀሩት ነገድና ጎሳዎች በኢትዮጵያ ውስጥ በንግድም በምንም በተለያየ አቅጣጫ አካባቢያቸውን ይለቃሉ፣ ወደ ላካባቢ ይሄዳሉ። ሲዳማዎች ግን አንድ ላይ የሰፈሩ ናቸው። ወላይታዎቹ ቀደም ሲል ገርማሜ ነዋይ አስተዳዳሪ የነበረበት ጊዜ አንድ እንደ ታክስ ነገር ጥሎ ነበር ይባላል። ወላይታ ልጁን ያላስተማረ ታክስ እንዲከፍል በዚያ ግፊት በርካታ የሆኑ የወላይታ ልጆች ትምህርት ተምረዋል እና ብዙም እናውቃቸው በትምህርቱ ዓለም የተሻለ ደረጃ የደረሱ ልጆች አሏቸው። ሁለተኛ ወላይታዎቹ አሁን አዋሳ የሲዳማዎቹ እምብርት መሬት የምትባል ናት እና ከነዋሪዎቹ ግን 51%ቱ ሀዲያ ወላይታዎች ናቸው። ቀደም ሲል በውሃ ግጦሽ ወላይታና ሲዳማዎች የሚገናኙበት ቦታ አንድ ሀይቅ አባያታ ነው ሀይቅ የሚባለው ላይ ከዚያ ላይ ይሄ አምቦ የሚባለው አለ የከብቶች ውሃ የሚጠጡበት ከዚያ ላይ ከብት በማጠጣት እነሱ ዘላን ሲሆኑ ከወላይታዎቹ ጋራ የመጋጨት የቆየ ማንም የዘላን እንደሚለው አፋሮቹ ከኢሳዎቹ ጋራ አፋሮቹ ከጉጉዎቹ ጋራ እነዚህ ዘላን ህብረት ሰዎች በሳር በውሃ ግጭት እንደሚያደርጉ ይታወቃል። በዚያም ተማሳይ እንደነበረ ይታወቃል። ይሄ ዛሬ ወያኔ ህብረተሰቡን በዘር ካደራጀ በኋላ የአዋሳ ከተማ 50%ቱ ወላይታዎች መሆናቸው የከተማው አስተዳዳሪ ወላይታ እንዲሆን ተደረገ። ይሄ ለነዚህ ሰዎች እንትን አሰጠም ነበር ነው የሚባለው። ኋላም የክልሉ አስተዳዳሪ ወላይታ ሆነ። አሁን ጠቅላይ ሚኒስትር የነበረው ኃይለ ማርያም ደሳለኝ። እነዚያ በእኞች ላይ ተገፋን የሚል እንቅስቃሴ እንዳለ ይታወቃል። ውስጥ ቦታ ደረጃ የሲዳማ ነጻነት እንቅስቃሴ የሚባለው ማንዱ ባለ የዚህ መሪ ነበረ። ያምጥ እንደነበርና አስተውቃለን 69771 ድረስ ህብረተሰቡን አድራይቶ ነበር። ኋላም ወያኔ ሲመጣ ገብቶ የሲዳማን እንቅስቃሴ ይዞ የገባ ሰው ነበረ። ወልደ ሚካኤል ዱባ ነው ዱባ ለወልደ ሚካኤል የሚባል ሰውዬ። በእነዚያ አማካይነት የጥላቻ ነገር ሲዘራ ቆይቷል። ያ ነው አሁን እንግዲህ የሚመስለኝ ዘዴ ደረሰው ከወያኔዎቹ ጋር ተነባብሮበት ተበለጥና ተወሰረ ወደ ፖለቲካሊ በነገድ ስታስብ በጎሳ ስታስብ ሌላውን ትጠላለህ አውሬ አድርገህ ትመለከታለህ። ያ ወያኔ እንትን ቤንዚን ያርከፈከፈበት ይመስለኛል። እሱ ቤንዚን ያርከፈከፋል ክብሪቱን ግን እነዚህ የምታያቸው ሰዎች የጫሩ ታርጌ ነው የማየው። ይሄን እንግዲህ የበለጠ ማውጣት ያለበት ከሃዲያዎቹም ከወላይታዎቹም
አካባቢ ናቸው። አካባቢ ከከምባታዎቹ እና ከወላይታዎቹ ከሲዳማዎቹ የተለያዩ ሰዎችን አገናኝቶ ለህብረተሰቡ ግልጽ ማድረግ ያለብን ይመስለናል። እንደው በእኔ ብቻ ሳይሆን መነሻው ምን እንዲህ ይጠበቅ ነበር ወይ? እንደገና ጨምበለላስ የሚባለው እንትን እውነት ነው ወይ? የፍቅር ነው ወይ? ይሄም ሰማው ነገር የፍቅር አይደለም። በተለያየ ደረጃ ላይ ጠልፎ አስገድዶ ሰልቦ እንትን የሚታይበት የነበረ ነው የሚሉኝ የአካባቢው ሰዎች ተጠይቅ እና ስሙን ድሮ ሰምቼ አላውቅም። ይሄ ወያኔ ከመጣ በኋላ ነው ሲነገር የምንሰማውና በዚያን ቀን ያ ባል ጨምበለላ የሰላም ከሆነ የፍቅር ከሆነ የአብርነት ከሆነ ያ ስሜት እንዴት በአንድ ቀን በተወሰነ ቅጽበት ወደ መጋደልና ደም አፋሰስ? ፍጡሩን በኢየሱስ አምላክ በአፍታው የተፈጠረ የሰው ልጅ እንደ እባብ ቀጥቅጦ እባብ እንኳን ሲገደል ያሳዝናል። የሞተውን ሬሳ ሲደበድቡት ነው ያየ ነው። አንዱን 30-40 ሆነው ነው የሚያሳዝን። በዚህ ዘመን ለኢትዮጵያ ጥንጠባሳ ነው። እንደ ዘመኑ ይኸው ተቀርጾ ተያዘ። በአይናችን እያየ ነው ነው ይህን ድርጊት ነበረ ወይ ላልከኝ ግን ምን ነው በሳለፍ ከደረገ እኮ 182 አማራዎችን እኮ አርደዋቸዋል። በ83 ዓመተ ምህረት ጦቢያን አንብቡልኝ ልዩትማቸውን ኤሊቫቡር ላይ እኮ ቀረብን ያለው ልጁ እናቱን ገለውበት አይነ ስውሩን ሽማግሌ አርደው ሰልበዋቸዋል። እንቁፍስ ላይ የጣሉትን አማራዎች እናስታውሳቸው። ያችን ወይዘሮ ሰትዮ ሰውነታቸው በመክመዱ ወደ እንቁፍስ ሲወረውሯቸው አስችላሉ እየቆረጡ ጡታቸውን መቀመጫቸውን እየቆረጡ የጣሏቸው እና በአማራው ላይ እንደዚህ ተደርጓል። በዚሁ ዘመን ብዙ አይደለም አርዶ ተበልቷል፣ ተጥሏል፣ በወንጀ ተሰቅሏል፣ ተቃጥሏል። ጅማ ላይ የምታስታውሰው እዚያ ቤተ ክርስቲያን ላይ በገጀራ የተመቱት እናት እና አለ። ይሄ አውሬነት ነው። እስከዛ ድረስ ተደብቆ ነው። ዛሬ ግን ቴክኖሎጂው ረዳ እንድናየው እንጂ የአይነት ጭካኔ አለ። ኢትዮጵያ የጦርነት ታሪክ ናት። ታሪክ ነው ሀገራችን። እንደምታስታውሱት በጦርነት ጊዜ እኮ አጼ ዮሐንስ ንጉሥ ተክለ ጊዮርጊስን ማርከው ይዘው እኮ አይናቸውን በጉጠት ነው ያወጡ። ቴዎድሮስን በተመሳሳይ ነው። እጅ ቆርጠዋል፣ እግር ቆርጠዋል። እና ከየት መነጨ ካልነ የጦርነት ባህላችን ነው። አስፈሪ ነው። እና ይህ አልገራ ነውም። አንዳንዱን መጥፎ ነገር አይነገርም እየተባለ ነው እንጂ እንደዚህ የሚያሰቁ ስራዎች ከየትኛውም አካባቢ ተደርገዋል፣ ዛሬም የተደረጉ ናቸው። ወያኔዎች ሰዎችን በቁማሳቸው ልክ ቆፍረው ልክ ከተው ይቀብራሉ፣ በፍል ይጠብሳሉ። ይኸው በየእስር ቤቱ የምታዩት ነው። የተንጠጠን የታገኝ ያኮ ጭካኔ ከዚያ ኮ ነው የሚታየው። መንግስት ነኝ የሚለው አካል እንዲህ ሲያደርግ ዜጋውን በቁጥጥር ስር የዋለውን ጨፍኖ እየቆረጠ እግሩን በሳት እየለበለበ በሲጋራ እያለ በኤሌክትሪክ እያቃጠለ ያው እኮ ነው። ምን ለውጥ አለው? እና ጭካኔው አለ፣ ጭካኔው አለ። በጣም የሚያሳፍር ነው፣ የሚያሳዝን ነው፣ ልብ የሚሰብር ነው። እንደ ሰው ለሚያስብ ሰው ልብ የሚሰብር ነው የታየው ነገር። እኔ ከዚህ ላይ እያንዳንዱ ኢትዮጵያዊ ረጋ ብሎ አይቶ ይህ ነገር አያዋጣንም፣ ይህ ነገር መሳቂያ ያደርጋናል፣ በዓለም የተከበረች ጀግኖች ሀገር የተባለችን ሀገር ክብር ሞገስ ያሳፍራል። ለትውልድ ልጆቻችን የሚስቁብን ይመስለኛልና እንደዚያ ነው የማየው። አቶ ተክሌ በመጨረሻም እንግዲህ በነገ ዕለት የሚደረገው ህዝባዊ ስብሰባ ከአዲስ አበባ ውጪ በአማራው አካባቢ በደብረ ማርቆስ፣ በደሴ እንዲሁም በጎንደርና በሌሎች አካባቢዎችም እንደሚደረግ ነው እየሰማን ያለ ነው እና እዚህ አካባቢ በተለይ በአማራው በብዛት በሚኖርበት አካባቢ እንደዚህ አይነት ህዝባዊ ሰልፎች ሲደረጉ ለአማራው ህዝብ የሚያደርጉትን የሚያስተላልፉት መልእክት ምንድን ነው? በተጎዳኝም ደግሞ አማስተዳድራለሁ ለሚለው ብአዴንስ ምን ማድረግ አለበት? እዚጋ ምን አስተያየት አለዎት? አመሰግናለሁ። በመጀመሪያ ደረጃ በዚህ አካባቢ ላለው አማራ ለሚወጡት የመጀመሪያው በይህም ብጥብጥ ተጠቅሞ ወያኔ ባህር ዳር በርካታ አባሎች አሉት፣ በራሳቸው በብሔራቸውም ጎንደር በርካታዎች አሉት። በዚህ ሰሞን ወልቃይት ጠገዴ አድማጭሆን የምታወት ከሆነ በርካታ የሆነ የትግሬ ምልሻ ሰፍሯል እና በተለያየ መልክ አምጥቶ ነዳጆችን፣ ነዳጅ ማደያዎችን ሊያቃጥል ይችላል፣ መንገዶችን ሊሰብር ይችላል፣ ቤቶችን ሊያቃጥል ይችላል። የመጀመሪያው ሰልፈኛ አድራጊዎቹ ይሄ እንዳይፈጸም አካባቢያቸውን የመጠበቅ ኃላፊነት ይኖርባቸዋል። ተንኳሽ ከሆኑ ነገሮች እንዲቆጠቡ ማድረግ ይጠበቅባቸዋል።
እንኳን ይሆኑ ካለ በረከት አድርገው ራሳቸውን አይተው ሰላማዊ ሰልፉ በአግባቡ አላፊነቱ የወጣበትን ነገር እንዲገባ የማድረግ የመጀመሪያው ቅድመ ጥንቃቄ እንዲያደርጉ ጠብቃለሁ። ሁለተኛ፣ የገዋቸው የመጡት መፈክሮች አማራውን አለፉት 28 ዓመታት አልቋል፣ ተገርፏል፣ ተገሏል፣ መክኗል፣ የበሽታ መሰራጫ መራቢያ ሆኗል። ይህን ያደረገው አማራው በህገ መንግስቱ አገር አባት ተደረገ ነው። ለዚህ የተነጠቅነውን የአባቶቻችን ለማስመለስ የነጠቀው ህገ መንግስት ነውና የህገ መንግስት አዲስ ህጋዊ መንግስት መለወጥ አለበት ብሎ እንዲጠይቅ ጠይቃለሁ። ሁለተኛ ደረጃ የአማራው ትግል ከአሁን በኋላ ወደኋላ እንደማይመለስ የሚያሳይ የደረሰባቸውን ግፍና መከራ የተሰቃዩትን ወንድሞቻችን እያስታወሰ የሞቱን እያስታወሰ ለኢትዮጵያ ህብረተሰብ የምንበጀው ስንተባበር ነው። የሚያምርብን አንድ ስንኮን ነው። እንዲህ ካደረጋችሁ ከአሁን በኋላ እንዳለፉት ጊዜ አናለቅስም፣ እንዳለፉት ጊዜ አንልም፣ እንዳለፉት ጊዜ ጥለን አንሄድም፣ ስለዚህ ጥለን እንወድቃለን የሚል መልዕክት ማስተላለፍ አለባቸው ብዬ አምናለሁ። ሁለተኛው ለብአዴን ዛሬ ኦህዴድ ወያኔ መለስ ዜናዊ ያሽከረክረ የነበረውን ሞተር ቁልፍ የጨበጠው የኦሮሞ ፖለቲካ ድርጅቶች አንድ ሆነው ከጀርባው በሰልፉ ነው። ለዚህ አማራውም ከሁሉም በላይ ብአዴን ከዚህ ተምሮ በመካከሉ የተሰለፉትን አማራ ያልሆኑ እንደነ ላ ዮሴፍ አደሰ ጥንቅሹ፣ እንደነ ስምኦን በረከት፣ እንደነ ሲዳማውን ተፈራ ዋልዋን፣ እነ አዲሱ ለገሰን የምትለው ብአዴንን የኢህድንን መስራች ኋላም በአንድ ቀን ጀንበር ብአዴንን ያሁትን አራግፎ በአዲስ የአማራ ልጆች መተካት መቻል አለበት። ያንን ካደረገ እንደገና አሁን እየተቋቋሙ ላሉት የአማራ ድርጅቶች ድጋፍ መለየት መሰምሳል አለበት። ያን ያደረገ እንደሆነ አማራው በአጭር ጊዜ ውስጥ ወደ ነበረበት ልልናው ይመለሳል ብዬ አስባለሁ። መልክቴ ይሄ ነው። በጣም አድርገን እናመሰግናለን አቶ ተክሌ። እንግዲህ ወደፊትም እንዲሁ አንዳንድ አጋጣሚዎች ሲኖሩ ጋብዘን እንዲሁ አቅጣጫ እንዲሰጡን እናደርጋለን። በጣም አድርገን እናመሰግናለን። በዚሁን ሰናበቶ ደህና ይሁኑ። ደህና ይስጥልኝ። እግዚአብሔር ይስጥልኝ። አመሰግናለሁ።
ይህ የአማራ ድምጽ ራዲዮ ነው። ይህ ለኢትዮጵያውያን በተለይም ለአማራው ልሳን የሆነ የብዙሃን መገናኛ አገልግሎት ተጠናክሮ እንዲቀጥል ያድማጮቻችን ድጋፍ ወሳኝ ነው። የማቋረጥ ድጋፋችሁ እንዳይለየን እናሳስባለን።